ሰላም፣ እንዴት ዋላችሁ? እንዴት ናችሁ? ሰላም ነው ሁሉ ነገር? ይሄው ይሄ የሰመር ልብስ ቀሚሶች መጥተዋል። በጣም ውብ የሆኑ ካሜራ ላይ በደንብ የማይታይ ነው ከለሩ። ቲንክ እዚህ ጋር ትንሽ ይታያል መሰለኝ። እና ለሰመርም የሆኑ ቀሚሶች ናቸው። ከለሩ ሁሉ ነገር ያምራል፣ የተመቸ ነው። ይሄ አለ፣ በጣም ቆንጆ ነው። አሁን ዝግጅት አለ፣ ግራጁዌሽን፣ የተለያየ ዝግጅት ስላለ በጣም የሚመች ልብስ ነው። ጥለቱም ይሄው ካሜራው ላይ በደንብ ስለማይወጣ ነው። በዚህ እንደዚህ አይነት ይሄው የኛውም አለ። ሌላ ነው፣ ይሄ ሌላ ክር ነው። ይሄ በጣም ደግሞ ልዩ ነው፣ በጣም ያምራል። ለየት ያለ ክር ነው። እንዴት እንደወደድኩት! በጣም አሪፍ ልብስ ናቸው። ግዙ። ስልክ ቁጥሬን አስቀምጥላችኋለሁ። ርዝመቱ እንደ እኔ ላለ አጭር፣ ከጉልበት በደንብ ወረድ ብሏል። ይሄው እንደምታዩት ለረዥሞች ደግሞ ትንሽ ወደ ላይ ይሆናል እና ይሄን ይመስላል። በጣም አሪፍ ነው። እዚህ ልቅ ነው። ውስጥ ልብሱ በጣም በጠባብ በሰውነታችን ነው እና ቀዝቀዝ ያለ ነው ለሳመር ለሙቀት። ይሄም አለ በጣም አሪፍ ነው። በነጠላ ነው የተሰራ። ቆንጆ ነው። ተወዱታላችሁ። እና ገብታችሁ ቁጥሬን ከስር አስቀምጣለሁ ማዩ። ሌሎች ሌሎቹም አሉ፣ ቴሌግራምም አለኝ። ገብታችሁ መምረጥና ማዘዝ ትችላላችሁ። ሰላሙን ባ